አሸባሪው ህውሃትና ተፈናቃዮች አፋር ክልልና ስደተኞች ምዕራባውያንና የበቃ ዘመቻ ደቡብ ኮሪያና የቀድሞ ፕሬዝዳንት ቻይናና አሜሪካ በሀገራችን ኢትዮጵያ የተከሰተው ጦርነት ለበርካታ ዜጎች መፈናቀል መታረዝና መራብ ዋነኛ ምክንያት በመሆኑ ሁሉም ኢትዮጵያዊ በተባበረ ክንድ የሚችለው ድጋፍ በማድረግ ወደ ቀድሞ ህይወታቸው ልንመለሳቸው ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። በመረጃ ሰዓታችን ደግሞ በሀገር ውስጥ እንዲሁም በውጭ መረጃዎች አብረናችሁ ቆይታ እናደርጋለን። እናንተም እስከመጨረሻው አብራችሁኑ ነው። ቀዳሚ ወዳደረግነው መረጃችን ስናመራ የሚኒስትሮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን በሚቋቋምበት አዋጅ ላይ ማህበረሰቡን ለማሳተፍ ባስቀመጠው አቅጣጫ መሰረት ለሲቪል ማህበራት ገለጻ አድርገዋል። ኮሚሽኑ ማቋቋምን በተመለከተ ከሲቪል ማህበራት ጋር ውይይት የተካሄደ ሲሆን የሥራና ክህሎት ሚኒስትር ሙፈሪያት ካሚልና የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በአዋጅ ላይ ማብራሪያ ሰጥተዋል። የሀገራዊ ምክክር አስፈላጊነት ዓላማ ለሀገራዊ ምክክር አስፈላጊ ነገሮች የሌሎች ሀገራት ተሞክሮ እንዲሁም የኮሚሽነሮች አመራረጥና መሰረታዊ መስፈርቶች ላይ መነሻ ሐሳብ ቀርቧል። የመምህራን ማህበር የሰራተኛ ማህበራት ኮሚሽንና የአሰሪዎች ማህበራት ኮንፌዴሬሽን አመራሮች በረቂቅ አዋጁ ውይይት ላይ የተሳተፉ ሲሆን እንደ ሀገር መግባባት ላይ ሊደረስባቸው የሚገቡ ብዙ ጉዳዮች መኖራቸው ደግሞ አንስተዋል። በአሸባሪው የህወሓት ወራሪ ቡድን ከተፈናቀሉ ውስጥ እስካሁን ከ313000 በላይ ወገኖች ወደ ቀያቸው መመለሳቸውን የአማራ ክልል አደጋ መከላከልና ዋስትና ማስተባበሪያ ኮሚሽን አስታውቋል። ኢክራም አብዱ። በአሸባሪው የህወሓት ቡድን ከተፈናቀሉት ውስጥ እስካሁን ከ313000 በላይ ወገኖች ወደ ቀያቸው መመለሳቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታወቀ። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ያሱ መስፍን ለኢዜአ እንደገለጹት አሸባሪ ቡድኑ በክልሉ በወረራ ይዟቸው በቆየባቸው አካባቢዎች በርካታ በደል ፈጽሟል። ቡድኑ ንጹሃንን ከመግደልና ከማሰቃየት ባለፈ ንብረት በመዝረፍና በማውደም የህዝብ ጠላትነቱን በተግባር አሳይቷል ብለዋል። በወረራ በቆየባቸው አካባቢዎችም ከ2.3 ሚሊዮን የሚበልጥ ህዝብ ከቤት ንብረቱ በማፈናቀል ለከፋ ችግር እንዲጋለጥ ማድረጉን አስረድተዋል። ከ7 ሚሊዮን የሚበልጡ የህብረተሰብ ክፍሎችን ደግሞ አካባቢያቸውን ሳይለቁ በሽብር ቡድኑ ምክንያት ለተለያዩ ችግሮች ተዳርገው መቆየታቸውንም አመልክተዋል። የኢትዮጵያ መከላከያ ሰራዊትና የክልል የጸጥታ ኃይሎች ባደረጉት እልህ አስጨራሽ ተጋድሎ በአሸባሪ ቡድኑ ተይዘው የቆዩ የክልሉ አካባቢዎች ነጻ እንዲወጡ መደረጉን አውስተዋል። አካባቢዎቹ ነጻ መውጣታቸውን ተከትሎም በደብረ ብርሃን፣ ሞጣ፣ መካነ ሰላም፣ ባህር ዳር፣ እብናትን ጨምሮ በ7 ጊዜ መጠለያ ጣቢያዎችና ከዘመድና ህብረተሰቡ ጋር ተጠቅተው የቆዩ ተፈናቃይ ወገኖች ወደ ቀያቸው ለመመለስ እየተሰራ መሆኑን ተናግረዋል። እስካሁን በተደረገው ጥረት 163000 ተፈናቃዮች መንግስት ትራንስፖርት በማመቻቸት ከ150000 የሚበልጡት ደግሞ በራሳቸው መመለሳቸውን አስታውቀዋል። የተመለሱትም በአብዛኛው የተጎዳባቸውም ባሉበት መልሶ ለማቋቋም ጥረት እየተደረገ መሆኑን ተመልክቷል። የቀሩት ተፈናቃዮችም በአንድ ሳምንት ጊዜ ውስጥ ወደ ቀደመ ቀያቸው ለመመለስ እየተሰራ ነው ያሉት አቶ ያሱ ተመላሾች የዕለት ምግብ ይዘው እንዲሄዱም ድጋፍ በመደረግ ላይ እንደሚገኝ ገልጸዋል። በሰሜን ሸዋ፣ ሰሜንና ደቡብ ወሎ፣ ዋግምራና የኦሮሞ ብሔረሰብ ዞኖች ወደ ቀያቸው ለተመለሱና ችግሩን ተቋቁመው በአካባቢያቸው ለቆዩ ወገኖችም 82942 ኩንታል የዕለት ምግብ እህል በማከፋፈል ድጋፍ መደረጉንም ጠቅሰዋል። በክልሉ በተቋቋሙ ጊዜ መጠለያ ጣቢያዎችና ከዘመድ አዝማድ ጋር ተጠልለው ለቆዩ ወገኖችም እስካሁን 340000 ኩንታል የዕለት ምግብ እህል ድጋፍ በማድረግ ከ2.5 ሚሊዮን ለሚበልጥ ህዝብ ማሰራጨት መቻሉን አስታውሰዋል። ህዝቡን መልሶ ለማቋቋም እቅድ ተዘጋጅቶ እየተሰራ መሆኑንም አመልክተዋል። ችግሩን ለመሻገር የሁሉም አካላት ርብርብ ይጠይቃል ያሉት አቶ ያሱ የመልሶ ማቋቋም ተግባሩን መንግስታዊ ያልሆኑ ድርጅቶች፣ ባለሀብቱና ህብረተሰቡ በመደገፍ ርብርብ እንዲያደርጉም ጠይቀዋል።
በአፋር ክልል አባላ ክልል አዲስ ጦር ተከፍቶ የአካባቢው ማህበረሰቦች ቀያቸው ጥለው የተሰደዱ መሆኑን የክልሉ አደጋ ቀነሳ ባለሙያ ሆኑት አቶ ሱሌማን መሐመድ ኑር ገልጸዋል። ፈቲያኗር ደግሞ አነጋግራቸዋለች። በፌደራል መንግስቱና በህወሓት ቡድን መካከል እየተደረገ ያለው ጦርነት አንድ አመቱን ተሻግሮ ዛሬም ድረስ ቀጥሎ ውሏል። ጦርነቱ በተለይም በአፋርና በአማራ ክልሎች ላይ ይህ ነው የማይባል ክስረት አድርሷል። በአፋር ክልል የተዛመተው ጦርነት በክልሉ ባሉ መሰረተ ልማቶች እንዲሁም በግለሰቦች ላይ ቀላል የማይባል ጉዳት እንዳደረሰ እሙን ነው። በክልሉም ከአንድ ሚሊዮን በላይ ሰዎች ለመፈናቀል መገደዳቸውም ይታወቃል። ጄይሉ ቲቪም ከክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ፕሮግራም ጽህፈት ቤት አደጋ ቀነሳ ባለሙያ አቶ ሱሌማን መሐመድ ኑርን ተፈናቃዮቹ ያሉበትን ሁኔታ ጠይቋል። ሁላችን እንደምናውቀው በአፋር በኩል የተለያዩ ግንባሮች ነበሩ። የጭፍራው አማ ግንባር፣ የደርሰጊታ ወይም የካሰጊታ ግንባርና ዞን ሁለት በኩል ደግሞ አሁን አዲስ እንትን ያለ ግንባር አለ። ኤኒዌይስ ከዚህ በፊት በነበሩት ግንባሮች አማ ጦርነት በነበረባቸው አካባቢ የተፈናቀሉ ያው ከዚህ በፊት ለመጥቀስ እንደሞከርኩት 1.3 ሚሊዮን አካባቢ ሰዎች አፌክት ሆነዋል። ኦልሬዲ ጉዳዩ ተጠቂ ሆነዋል። ወደ 400 ሺህ በላይ የሆኑ ደግሞ በ15 አካባቢ የሚደርሱ ጣቢያዎች ስር በጊዜያዊ መጠለያ ስር ይገኛሉ ማለት ነው። ስለዚህ ዓለም አቀፍና የአገር ውስጥ ተራድኦ ድርጅቶች የተወሰኑ ቦታዎችን አድሬስ ማድረግ ችለዋል። ለምሳሌ ኦልሞስት ኦል ማለት በምንችልበት ሁኔታ በዞን ሁለት አካባቢ ብዙ የተፈናቃይ ሳይቶችን አንዳንድ ነገሮችን አድሬስ ማድረግ ተሞክሯል። በዞን አንድ አካባቢም እንዲሁ ጭፍራ ሚሊን ጨምሮ ከሞላ ጎደል እየቀረበበት ያለበት ሁኔታ አለ። በዞን 5 አካባቢ ነው አሁን ምንም ማለት ባህር ረሱሎ የምንለው ዞን 5 አካባቢ ምንም ማለት ሰብአዊ ድጋፍ እና እርዳታ እና መድረስ አልቻለም ማለት ነው። ተፈናቃዮቹ ድጋፍ የሚያገኙ ቢሆንም ያልደረሱ ቦታዎች ላይ ለምን እንዳልደረሰም ጠይቀናል። በወቅቱ በአካባቢ ጦርነት ስለነበረ መድረስ ያልተቻለው፣ አሁን ግን ከቦታው እንትን አለበት የአቅም ውስንነት ስላለ ነው። ኤንጂኦዎችም እንደዚህ ሀገር አቀፍም ኢንተርናሽናል የሆኑ የተራሩ ድርጅቶችም ወደዛ እስካሁን ድረስ መግባት ስላልቻለ ነው። ያው ወደፊት በክል ተቀምጦ እየተሰራበት ያለ ሁኔታ ነው ያለው። ክልሉ ከህወሓት ቡድን በርካታ አካባቢዎችን ማስለቀቁ የሚታወስ ሲሆን ተፈናቃዮች ወደ ስፍራቸው የመመለስ ስራ እየተሰራ አለመሆኑን አቶ ሱሌማን ገልጸውልናል። ለዚህም በምክንያትነት ያቀረቡት አካባቢው ያልጸዳ በመሆኑ የተቀበሩ ፈንጂዎች ሊኖሩ እንደሚችሉም አንስተዋል። አሁን ላይ ግን እየተመለሱ አይደሉም። አንደኛ ሰዎቹ ከአካባቢያቸው ሲፈናቀሉ ኢንቴንሽናሊ ሞራላቸውም በጣም አቢዩዝ ሆኗል። ሳይኮሎጂካሊ የደረሰባቸው ስለነበሆናዊ ጫናው በጣም ከፍተኛ ነው። ሲቀጥል ደግሞ ቦታው መጽዳት አለበት ሙሉ ለሙሉ ሜቢ የተቀበሩ እንደዚህ ፈንጆች ሊኖሩ ይችላሉ። ከዛም ባለፈ ደግሞ ሰው እዛም ሂዶ ቤቱ ተቃጥሏል፣ ንብረቱ ወድሞበታል፣ እንስሶቹ የሉም። ተመልሶ ምን አይነት ላይፍ ነው የሚቀጥለው የሚለው ሌላ ጥያቄ ነው የሚሆነው። ሲመለሱ ደግሞ ሪሃብሊቴሽን ወይም ደግሞ መልሶ ማቋቋም የሚባል ነገር አለ። እሱን ነገር ታሳቢ አድርጎ ነው መሆን ያለበት። እንዳልኩሽ ቤቶች ከሌሉ የተመልሶ የቱ ጋር ነው የሚያርፉት? እንስሶቻቸው ከሌሉ ተመልሰው በምን አይነት ሁኔታ ነው ላይፋቸውን መቀጠል የሚችሉት የሚለው ጥያቄ ስለሆነ በክልሉ በኩል አንዳንድ ስራዎችን ለመስራት ሂደት ላይ ነው ያለው የክልሉ አደጋ መከላከልና ምግብ ማስተባበሪያ ውስጥና ጽህፈት ቤት ይህንንም ስራ ለመስራት አብሮ ኮርዲኔት አድርጎ የክልሉ መንግስት ጋር ተነጋግሮ እየሞከረ ያለበት ሁኔታ ነው ያለው። ተፈናቃዮቹ ከተለያየ አቅጣጫ የሰብአዊ ድጋፍ እንደሚያገኙ የተገለጸ ሲሆን ከሰሞኑ በክልሉ አብአላ አካባቢ የተነሳው ጦርነት ነገሩን እንደ አዲስ እያቀያየረው መሆኑን አቶ ሱሌማን ነግረውናል። ለተፈናቃዮቹ የሚደርሰው አቅርቦት ያን ያህል አጥጋቢ የሚባል አለመሆኑንም አክለዋል። ዞን ሁለት አካባቢ የተወሰነ ፈረንትን በኬልበት ረሱ በምንለው ማለት ነው በራህሌን ጨምሮ ኮነባ፣ ደሎል፣ አብአላ እኒኛ አካባቢዎች የተወሰነ ተሞክሮ ነበር ጋፑን ለማጥበብ እና የተወሰነ ስራ የተሰራ ነበር። ሌሎች አካባቢ በጥሩ ሁኔታ ነው ያለው። አሁን ግን ሰሞኑን ምስራቁ አፋር አካባቢ ወይም በእንትና በሰሜናዊ ምስራቅ በምትባለው አፋር ወይም ደግሞ በአብአላ አካባቢ አዲስ ጦር ተከፍቶ ሙሉ ለሙሉ አሁን ደግሞ ወደነበረበት የማገርሸት ሁኔታ ነው ያለው። ኦልሞስት ብዙ ሰዎች ከተማው ላይ ምንም አይነት ነዋሪ እንደሌለ ነው ያለን መረጃ የሚያመለክተው። የጥናት ቡድን እንምልከን ጥናት እያስጠናን ያለ ነው አሁን እንደ አደጋ መከላከል ማለት ነው። ስለዚህ እየጨመረ እየመጣ ነው የጋፍ ያለው ይመስላል። ግን አሁን ደግሞ በዚህ ሳምንት በተከፈተው ሌላ አዲስ ጦርነት ትንሽ ነገራቶች ጠንከር እያሉ የመጡበት ያለ ሁኔታ አለ። ሁል ግን በዞን አንድ አካባቢ ወኪታ ጣቢያ ጊዜያዊ የተፈናቃይ ጣቢያ ወይም አምሳ የሚባለው በአዳራ ወረዳ ስር ደግሞ ተሞርቶ እንደዚሁም ደግሞ
ወደ ቡሲዲማና መሰካቢዎች የተወሰነ ስራ ለመስራት ተሞክሯል እንጂ አጥጋቢ ነው የሚባል አይደለም። አይደለም ያን ያክል አይደለም። ግን ያው እምልሽ እዛ ጋር ኢንተርናሽናል አንዳንድ ኤንጂዎች መጡና ኢንተርናሽናል ስታንዳርድ ነው የሚሰጡት። የ1.5-1.7 ኬጂ ለአንድ ሰው በሚለው ማለት ነው። ስለዚህ የሁለት ሰው ቀለብ 25 ኪሎ ግራም ፍሎር ዱቄት ኦር ደግሞ የሆነ እንትን ነው የሚሆነው ዘይትና ዱቄት ምናምን ነው። ስለዚህ አንድ ወር 25 ኬጂ ማለት ነው። ሜቢ ለአንድ አባወራ የሚሰጥ ከሆነ በስሩ በኢንተርናሽናል ስታንዳርድ 5 ልጅ ነው አለው ተብሎ የሚታሰበው። 3 ሊኖረው ይችላል፣ 9 ሰው ልጅ ሊኖረው ይችላል። ስለዚህ ያን ያክል ከዚህ አንጻር ስታየው አጥጋቢ አይደለም፣ ያው እንደ ኢመርጀንሲ ጊዜያዊ በሚለው ካልሆነ በስተቀር። ከታህሳስ 6 ቀን 2014 ጀምሮ 2000 ሰዎች በነጻ ትራንስፖርት ወደ ቀያቸው መመለሳቸውን የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ ገልጸዋል። ሚኒስትሯ ዛሬ በላምበረት መናኸሪያ የተሰጠ ያለውን ነጻ የትራንስፖርት አገልግሎት ጎብኝተዋል። ሚኒስትሯም በመናኸሪያ በመገኘት እየተሰጠ ያለውን የነጻ ትራንስፖርት አገልግሎት በጎበኙበት ወቅትም የልዩ ባሶች የጋራ ኮሚቴ ከታህሳስ 6 ቀን 2014 ጀምሮ እስካሁን ድረስ 30 አውቶቡሶችን በማሰማራት እስከ 2000 ያህል ሰዎች ወደ መኖሪያ ቀያቸው እንዲመለሱ ማድረጉን ገልጸዋል። ከደሴና ወልዲያ በተጨማሪ ወደ ባህር ዳር ከተማ ለመሄድ ፍላጎቶች ስላሉ በቀጣይ መታቀዱንም ሚኒስትሯ መናገራቸው ከሚኒስቴሩ የተገኘው መረጃ ያመለክታል። ስጦታችን ለፈረሰው ትምህርት ቤታችን በሚል መሪ ቃል በአሸባሪው ህወሓት ለወደሙ ትምህርት ቤቶች የመጻሕፍት ማሰባሰቢያ መርሃ ግብር ተጀምሯል። የአዲስ አበባ ወጣቶች ማህበር፣ ጓደኝነት ለመልካምነት፣ የበጎነት ማህበር እና ጃፈር መጻሕፍት በጋራ በመሆን ስጦታችን ለፈረሰው ትምህርት ቤታችን በሚል መሪ ቃል በአሸባሪው ህወሓት ለወደሙ ትምህርት ቤቶች የመጻሕፍት ማሰባሰብ የበጎ ፈቃደኝነት መርሃ ግብር ተጀምሯል። በአማራና የአፋር ክልል በአሸባሪው ህወሓት ለወደሙ ትምህርት ቤቶች የመጻሕፍት ማሰባሰብ የበጎ ፈቃድ ተግባሩን እንደሚያካሂዱ ማህበራቱ ዛሬ በሰጡት መግለጫ አስታውቀዋል። አሸባሪው የህወሓት ቡድን የሀገራችንን ተተኪ ህጻናትና ወጣት ተማሪዎች በእውቀት ብቁ ሆነው ሀገራቸው እንዳይጠቀሙ በማሰብ በትምህርት ቤቶች ላይ ያደረሰውን ውድመት ማህበራቱ ደግሞ አውግዘውታል። የምዕራባውያን ያልተገባ ጫና በአሸናፊነት ለመወጣት የበቃ ዘመቻ ተጠናክሮ መቀጠል ይኖርበታል ተብሏል። ሙስጠፋ መሐመድ። አንዳንድ ምዕራባውያን ያልተገባ ጫና በአሸናፊነት ለመወጣት የበቃ ንቅናቄ ዘመቻ ተጠናክሮ መቀጠል እንደሚኖርበት የእንጅባራ ዩኒቨርሲቲ ምሁራን ተናገሩ። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ ጫና ለመፍጠርና በአፍሪካ ፍላጎታቸውን ለማሳካት የአሸባሪ ህወሓትን ኢሰብአዊ ድርጊትና ሀገር የማውደም ተግባር ከመቃወም ይልቅ ድጋፍ በመስጠት ላይ እንደሚገኙ የእንጅባራ ዩኒቨርሲቲ መምህራን ለኢዜአ ገልጸዋል። በዩኒቨርሲቲው የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር መኮንን ዋሴ እንዳሉት አሜሪካን ጨምሮ አንዳንድ ምዕራባውያን ሀገራት በሰብአዊ መብት ሰበብ በኢትዮጵያ ላይ የተለያዩ ጫናዎችን እያሳደሩ ነው። ሚዲያዎቻቸውን ተጠቅመው በሚነዙ የሐሰት መረጃ ዓለም አቀፉን ማህበረሰብ በማሳሳት ቀጠናዊና ሀገራዊ ፍላጎታቸውን ለማስጠበቅ የተሯሯጡ መሆኑን ተናግረዋል። በኢትዮጵያ ላይ ጫናው የቀጠለው ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱን ብሔራዊ ጥቅም የሚያስጠብቁና እንደተፈለገ የማይጠመዘዝ አቋም ይዘው በመነሳታቸው እንደሆነም አስረድተዋል። ጠቅላይ ሚኒስትሩ ለአፍሪካ ጭምር ራስን ስለመቻልና የጋራ እድገት መርህን ይዘው መነሳታቸው በምዕራባውያኑ ዘንድ አልተፈለገም ያሉት ምሁሩ አፍሪካውያን ተባብረው በጋራ እንዲለሙ ከኢኮኖሚ ጥገኝነት እንዲላቀቁና በጸጥታው ምክር ቤት አፍሪካ ድምፅ እንዲኖራት የተነሳው ጥያቄም ለምዕራባውያን ስጋት መሆኑን ገልጸዋል። የኢትዮጵያ ተሰሚነትና ተጽዕኖ ፈጣሪነት መጉላትና የአፍሪካ ሀብት ለአፍሪካውያን የሚለው ድምፅ ከፍ ብሎ መደመጥ የምዕራባውያን የእጅ አዙር ጭቆና እንዲያበቃ የሚያደርግ ነው ብለዋል። አንዳንድ ምዕራባውያን ዛሬም አሸባሪውን ህወሓት እየደገፉ ያሉት ህወሓት ለኢትዮጵያ ህዝብ የተለየ ብልጽግና ስለሚያመጣ ሳይሆን ሀገሪቱን በበላይነት በመራባቸው ዓመታት እንዳሻቸው ሲጠመዝዙ ስለነበርና ይህንን ፍላጎታቸውን አሁንም የማስቀጠል ጽኑ ፍላጎት ስላላቸው ነው ሲሉ አስረድተዋል። በሰብአዊ መብትና በዲሞክራሲ ሰበብ በኢትዮጵያ ሆነ በአፍሪካ ላይ የሚያደርጉትን ያልተገባ ጫና በአሸናፊነት ለመወጣት የተጀመረው የበቃ ንቅናቄ ዘመቻ ተጠናክሮ ሊቀጥል ይገባል ነው ያሉት። አሸባሪ ህወሓትን የሚደግፉት ሀገራት ቡድኑ የሚፈጽመውን የጥፋት ድርጊት በመቃወም ፈንታ በኢትዮጵያ ላይ ጫና ማሳደራቸው የኢትዮጵያንና የቀጠናውን ሀብት ሲመዘብሩ ስለመቆየታቸው አንድ ማሳያ እንደሆነ
እንደሆነ የገለጹት ደግሞ በዩኒቨርሲቲው የፖለቲካል ሳይንስ መምህር አለምና ሀጋጄ ናቸው። እሳቸው እንደሚሉት የውጭ ጫናው የከተለው ህዋት በዘመኑ ለኢትዮጵያ ብሔራዊ ጥቅም ከመቆም ይልቅ ለአንዳንድ ምዕራባውያን ፍላጎት የሚመችና የሚታዘዝ በመሆኑ፣ በአንጻሩ የአሁኑ የኢትዮጵያ መንግስት ለነሱ የማይጠመዘዝ በመሆኑ ነው። ኢትዮጵያ አፍሪካንን በማስተባበር የውጭ ጫናን ለዓለም ማህበረሰብ በማሳወቅ የጀመረችውን እንቅስቃሴ በማጠናከር ተጽዕኖውን ማስቆም ይገባል ብለዋል። የኦሮሚያ የፖለቲካ ፓርቲዎች የጋራ ምክር ቤት አሸባሪዎቹ ህወሓትና ሸኔ ከውጭ ኃይሎች ጋር በመተባበር ጭምር የከፈቱትን ጦርነት ለመቀልበስና የሀገርን ህልውና ለመታደግ በተደረገው ዘመቻ ከፍተኛ ጥረት ላደረጉ አካላት ምስጋና አቅርበዋል። ኢክራም አብዱ። ታሪካዊቷን ሀገራችን ኢትዮጵያን ለማፍረስ ከውጭና ከውስጥ በመቀናጀትና በመናበብ ኢትዮጵያን ለማፍረስ እስከ ሲኦል ድረስ እንወርዳለን በሚል የሞኝ ፈሊጥና ሊሆን የማይችል ተራ ትዕቢት ተወጥረው ሀገራችንን ለማፍረስ እንቅልፍ አጥተው ሲባትሉ የከረሙ ጠላቶቻችን ግልጽና ስውር ደባ አምክኖ የሽብርተኞችን የህወሓትና የሸኔ ቡድኖችን የተላላኪነትና የባንዳነት ህልም ያከሸፈው ዘመቻ ለህብረ ብሔራዊ አንድነት በሚል ስያሜ በጠቅላይ ሚኒስትር አብይ አህመድ የጦር ኃይሎች ጠቅላይ አዛዥ የተመራው የጥምር ጦር ኃይላችን በአንድነትና በጠምራ የወሰዱት የመልሶ ማጥቃት እርምጃ በጣት በሚቆጠሩ ቀናት አኩሪና አንጸባራቂ ድል ሊመዘገብ ችሏል። በዚህም አንጸባራቂ ድል የጥምር ኃይላችን በወረራ የተያዙ የአማራና የአፋር ክልል አካባቢዎችን ነጻ አውጥቷል። በዚህም የተነሳ የጋራ ምክር ቤታችን በወሰነው ውሳኔ መሰረት ለድሉ ጉልህ አስተዋጽኦ ያደረጉትን ባለድርሻ አካላትን በተገቢው መንገድ ማመስገኑና መዘከሩ አስፈላጊ ነው ብለን በማመን ይህንን የምስጋና መግለጫ አውጥተናል። በኦሮሚያ የፖለቲካ ፓርቲዎች የጋራ ምክር ቤት በደረስንበት የጋራ መግባባት መሰረት መመስገን ያለባቸውን ባለድርሻ አካላት አቅርቧል። አንደኛ፣ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ከሀገርና ከህዝብ አንድነት የሚበልጥ ስልጣንና ክብር የለም ብለው በጦር ሜዳ በአካል በመገኘት የጥምር ኃይሉን ለመምራት ወስነው ወደ ግንባር በመዝመታቸው አድናቆታችን ልዩ ነው። በዚህም የተነሳ የጥምር ጦሩን መርተው የሀገራችንና የህዝባችንን አንድነትና ህብረት በጠነከረ የፍቅር ሰንሰለት ሊያስተሳስር የሚችል አኩሪና አንጸባራቂ ድል እንድንቀዳጅ በማስቻላቸው የኦሮሚያ የፖለቲካ ፓርቲዎች የጋራ ምክር ቤት ታላቅ ኩራት ተሰምቶናል። በተጎናጸፍነው የላቀና ለትውልድ አኩሪ የሆነ አንጸባራቂ ድል በእሳቸው ቆራጥና በሳል አመራር ተመዝግቦ ጥምር ጦሩን የድል ባለቤት በማድረግ የሀገር ነቀርሳና አፍራሽ የሆኑ ሽብርተኞችን የህወሓት የሸኔን ቡድን ህልም በማክሸፍ ታሪካቸውን ለዘላለሙ በወርቅ ቀለም በመጻፍ ውብ ታሪክ ለቀጣዩ ትውልድ ማኖር ችለዋል። በእሳቸው አመራር በተገኘው ዘመን አይሽሬ ድልም በዲሞክራሲና በኢኮኖሚ የበለጸገች ማህበራዊ ፍትህ የሰፈነባት ታፍራና ተከብራ የምትኖር ሀገር ለቀጣዩ ትውልድ እንደሚያስተላልፉ ጥርጥር የለንም። ሁለተኛ፣ ለጥምር ኃይላችን፣ ለመከላከያ ሰራዊት፣ ለፌዴራል ፖሊስ ሰራዊትና ለክልል ህዝባዊ ኃይሎች ጥምር ኃይሎቻችን አገራቸውንና ህዝባቸውን ከጋላቢዎችና ተላላኪ ሽብርተኞች ከህወሓትና ከሸኔ ቡድኖች በአጭር ቀናት ውስጥ በዘመቻ ለህብረ ብሔራዊ አንድነት በመጣመር በመልሶ በማጥቃት በቀጥታ በክቡር ጠቅላይ ሚኒስትራችን አመራር ሰጭነት በመመራት ደከመኝና ሰለቸኝ፣ ራበኝና ጠማኝ፣ በረደኝ ሞቀኝ ሳይሉ በወሰዱት ተከታታይነት ያለው የማጥቃት እርምጃ የጠላቶቻችንን ህልም በማምከንና በአጭር በማስቀረት የሀገራችንን መጻኢ ዕድልና ተስፋ ምንጊዜም በልጆቿ ኃያል ክንድ ሲከበር እንደሚኖር ለጠላትም ለወዳጅም ለማሳየት በመቻላቸው የኦሮሚያ የፖለቲካ ፓርቲዎች የጋራ ምክር ቤት ምስጋናችን የላቀ ነው። ሶስተኛ፣ በውጭ ሀገር ለሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን እንዲሁም የኤርትራ ተወላጆችና የተለያዩ የአፍሪካ ሀገራት አጋሮቻችን ዲያስፖራዎቻችን የዓለምን ህዝብ ባስደነቀና ጠላቶችን ባስደነገጠ መልኩ ታይቶ በማይታወቅ ሁኔታና ዘንድሮ በአንድነትና በጋራ በመቆም ለሀገራቸውና ለህዝባቸው አንድነት ጥብቅና የቆሙበት ጊዜ በታሪክ አለ ብሎ አፋውቶ መናገር አይቻልም። ዲያስፖራዎቻችን በቃ ኖሞር በሚል ንቅናቄ ከጠንካራ ኢትዮጵያዊነት ቁጭትና ንዴት በመነጨ የተቆርቋሪነት ስሜት በመነሳት በመላው ዓለም በሚገኙ በታላላቅ ከተሞች አደባባይ በመውጣት እያሳዩት ላለው ሀገር የማዳን የሞት ሽረት ትግል በእስከዛሬው ከታየው የዓለም ጥቁር ህዝቦች ታሪክ ውስጥ ጎላ ያለ ስፍራ ይኖረዋል። ዲያስፖራዎቻችን ጊዜያቸውን ሰውተው ጥረው ግረው ያገኙትን ገንዘባቸውን ሁሉ ሳይቀር ያለ ስስት ከሀገርና ከህዝባችን አይበልጥም በሚል ለሀገራቸውና ለህዝባቸው ነጻነትና ክብር እንዲውል መፍቀዳችሁ የኦሮሚያ የፖለቲካ ፓርቲዎች የጋራ ምክር ቤት ከልብ አኩርቶናል። ከምንም በላይ ሁሉም ኢትዮጵያውያን ሳይነጣጠሉ በጋራና በአንድነት በሀገር ውስጥና በውጭም ያበረከቱትን ጉልህ አስተዋጽኦ እኛ በአድናቆትና በስስት እንደምናየው ለመደበቅ አንሻም። ልብ ስለሚነካ አስተዋጽኦአችሁም
ምክር ቤታችን ደግሞ ደጋግሞ ክብርና ምስጋናውን ይገልጻል። እስካሁን በጥምር ትግሩ ለተገኘው አንጸባራቂ ድል የናንተ ሚናና ድርሻ የማይተካ እንደሆነ በሚገባ እንረዳለን። የሰራዊታችን ሞራልን ከመገንባት አቋያም ያበረከተው አስተዋጽኦ ቀላል እንዳልሆነ ከልብ እናምናለን። ከዚህ የተነሳ ክብርና ምስጋና ልናቀርብላችሁ እንወዳለን። ያደረጋችሁት ትግልና አስተዋጽኦ ሁሉ እናመሰግናለን። እንዲሁም በውጭ ሀገር ከሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን እኩል በጋራ አንድነት አደባባይ ወጥተው አጋርነታቸውና ተቆርቋሪነታቸውን ከማሳየት አንስቶ ፍቅራቸውን የምርና ከምር እየገለጹልላሉት የክፉ ቀን ወዳጆቻችን ኤርትራውያን፣ አፍሪካውያንና ሌሎች አጋሮቻችን የላቀ ምስጋናና ክብር ምክር ቤታችን ያቀርባል። ስለደረጉልን መልካም ነገር ሁሉ ፈጣሪ ብድራቸውን ይክፈልልን። አራተኛ ለመላው የኢትዮጵያ ህዝብ፣ የኢትዮጵያ ህዝብ ጠላቶቻችን እንደተመኙትና ሲመኙለት እንደኖሩት በዘር በሃይማኖትና በቋንቋ ሳይከፋፈል የጠላቶቻችንን ምኞት በሚገባ ጠንቅቆ በመረዳት በጋራና በአንድነት በመቆም የአብራኩ ክፋይ የሆኑት ልጆቹን መርቆ ወደ ጦር ሜዳ በመሸኘት አቅም ያለው ራሱ በመዝመት አቅም የሌለው ደግሞ የዘማች ቤተሰቦችን በመንከባከብ ላደረገው አስተዋጽኦና ሁሉን አቀፍ ትብብርና ድጋፍ የኦሮሚያ የፖለቲካ ፓርቲዎች የጋራ ምክር ቤት ልባዊ ምስጋናውን ያቀርባል። በመጨረሻም የኦሮሚያ የፖለቲካ ፓርቲዎች የጋራ ምክር ቤት ከልብ የምንወዳትን እናት ሀገራችን ኢትዮጵያን ዘላለማዊ ክብሯና ህብረ ብሔራዊ አንድነቷ እንደተጠበቀ እንድትኖርና ህዝቧም የዘላለማዊ አንድነቷ የማይናወዘብ ሆኖ እንዲኖር ተግተን እንሰራለን። ሰላም ለኢትዮጵያ፣ ሁለንተናዊ ብልጽግና ለህዝባችን። የኦሮሚያ የፖለቲካ ፓርቲዎች የጋራ ምክር ቤት። ቀጥለናል ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። አሁንም አብራችሁን ቆዩ። ወደ ቀጣዩ መረጃችን ስናመራ በአፍሪካ ትልቁ የአቪዬሽን ኢንዱስትሪ የሆነው የኢትዮጵያ አየር መንገድ ከዓለም አቀፍ አየር ትራንስፖርት ማህበር አያታ በሎጂስቲክስ ዘርፍ የላቀ የሰርተፊኬት ሽልማት ተረክቧል። አየር መንገዱ ለመገናኛ ብዙሃን በላከው መግለጫ እንዳስታወቀው ከማህበሩ የተበረከተለት ይህ የላቀ የምስክር ወረቀት ሽልማት ከአፍሪካ የመጀመሪያው ያደርገዋል። ሽልማቱም በብራስለስ፣ ሻንጋይ፣ ጆሃንስበርግ፣ ፓሪስ፣ ሲዮል፣ ሌጎስ፣ ሎሳካ፣ ቤጂንግ፣ ሆንግ ኮንግን ጨምሮ ማስተርቺት፣ ቺካጎና አዲስ አበባ የሚደረገውን የአቅርቦት ግብ የበለጠ የሚያሻሽል ሲሆን ቀልጣፋና ውጤታማ የሕክምና ዘርፍ ማጓጓዣ እንዲኖር ያደርጋልን ብሏል አየር መንገዱ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ተወልደ ገብረ ማርያም ይህን ጠቃሚ ዓለም አቀፍ የምስክር ወረቀት በማግኘታችን በጣም ደስተኞች ነን ብለዋል። ነጻ በወጡ የአማራ ክልል አብዛኞች አካባቢዎች ህዝባዊ አገልግሎት መስጠት ተጀምሯል ተብሏል። ሙስጠፋ መሐመድ ተጨማሪ አለው። በአማራ ክልል ከአሸባሪ ህወሓት ነጻ በወጡ አካባቢዎች የፖለቲካ የአስተዳደርና የጸጥታ መዋቅር በመዘርጋት ህዝባዊ አገልግሎት መስጠት መጀመሩን በብልጽግና ፓርቲ የክልሉ ጽህፈት ቤት አስታወቀም። የጽህፈት ቤቱ ኃላፊ አቶ ሞላ መልካሙ ለኢዜአ እንደገለጹት መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በወሰዱት እርምጃ አብዛኛው የክልሉ አካባቢዎች ከአሸባሪ ህወሓት ነጻ ወጥተዋል። በየደረጃው ያሉ የክልሉ አመራሮችም ለመከላከያ፣ ለልዩ ኃይል፣ ለሚኒሻ፣ ለፋኖና ሌሎች የጸጥታ ኃይሎች ድጋፍ በማድረግ ለተገኘው ድል አጋዥ ሚና መጫወት ቸውንም አውስተው ከአሸባሪ ህወሓት ነጻ በወጡ 98 በመቶ አካባቢዎች ፖለቲካ አስተዳደርና ጸጥታ መዋቅር በመዘርጋት የህዝቡን ሰላምና ደህንነት ለማስጠበቅ ምቹ ሁኔታ መፈጠሩን ተናግረዋል። በሰሜን ሸዋና ደቡብ ወሎ ወረዳዎች፣ በኮምቦልቻና ደሴ ከተሞች፣ በሰሜን ወሎ ዞን ኦሮሞና ዋግ ብሔረሰብ አስተዳደሮች የፖለቲካ አስተዳደርና የጸጥታ መዋቅሩን ወደ ስራ ማስገባት መቻሉንም ነው የተናገሩት። ጠቅላይ ሚኒስትሩ የዘመቻ መሪነት ጠላት ከክልሉ ተጠራርጎ መውጣቱን ተከትሎ የክልሉ መንግስትና መሪ ድርጅት በስድስት ጉዳዮች ላይ በማተኮር ስራዎች መሰራታቸውን አስገንዝበዋል። ከተከናወኑት ውስጥ የመንግስት መዋቅርን በፍጥነት በማስጀመር ህዝቡን በማረጋጋትና ከጦርነት ድባብ እንዲወጣ በማድረግ ፈጥኖ ወደ ማህበራዊ ኢኮኖሚያዊ እንቅስቃሴ እንዲገባ እየተደረገ መሆኑን አስረድተዋል። በአሸባሪ ቡድኑ ከመኖሪያ ቀያቸው ተፈናቅለው በአጎራባች ዞኖችና ወረዳዎች የሚገኙ ዜጎችን ወደ አካባቢያቸው የመመለስና የጸጥታ ኃይሉን በሰው ኃይል ማጠናከር ሌሎች የተከናወኑ ተግባራት መሆናቸውንም አመላክተዋል። ጠላት የአገልግሎት መስጫ ተቋማትን በማውደም አቅሙ የፈቀደለትን ጥፋት ሁሉ በመፈጸም ጥቡ እሱ እንደሚለው ከመንግስት ወይም ከብልጽግና ፓርቲ ጋር ሳይሆን ከህዝብ ጋር መሆኑ በተግባር አረጋግቷል ያሉት ኃላፊው፣ ህዝብ እንዲማረር የማድረግ ዓላማ በመያዝ የመንግስት ተቋማትንና የህብረተሰቡን አገልግሎት መስጫ ተቋማት በከፍተኛ ደረጃ ውድሞና ዘርፎ መሄዱ አመልክተዋል። የመብራት፣ የውሃ፣ የቴሌኮም አገልግሎት መስጫ ተቋማትን፣ የንግድና የገቢ ማህደሮችንና ሌሎች የህዝብ ሰነዶችን በማጥፋት ማህበራዊ ቀውስ እንዲፈጠርና
ህዝቡ እንዲያማርር አሳፋሪ ተግባር ፈጽሟል ሲሉ ነው ያስታውቁት። በየደረጃው የሚደራጀው አመራርና ባለሙያ ችግሩን ለመቅረፍም ህዝቡን በእቅንነት እንዲሁም በታማኝነት የማገልገልና ህዝባዊነትን የማስፈን ተግባራት እንዲያከናውን አቅጣጫ ተቀምጦ ወደ ስራ መግባቱን አቶ ሞላ ተናግረዋል። የተወደዳችሁ ተመልካቾቻችን ከሀገር ውስጥ የመጨረሻ ወደ ያደረግነው መረጃችን አመረታናል። ፕሬዚዳንት ሳህለወርቅ ዘውዴ በትምህርት ዘርፉ አሳታፊ ፍትሃዊና ቀጣይነት ያለው ለውጥ ለማምጣት ሁሉም ቁልፍ ሚና እንዳለው ገልጸዋል። ፕሬዚዳንቷ በሊቀመንበርነት በሚመሩት የሪየር ኢድ ጉባኤ ዓለም አቀፍ ኮሚሽን ያዘጋጀው ዘገባና የወደፊት ዕጣ ፈንታችንን በጋራ ማስተካከል በሚል ርዕስ ሪፖርት አቅርበዋል። የፊታችንን በጋራ እንሰራለን በሚል ይዘት ትምህርትና ማህበረሰብ ላይ ያተኮረ ውይይት መካሄዱን ከፕሬዝዳንቷ ጽፈት ቤት ማህበረ ገጽ ያገኘነው መረጃ ያመለክታል። ተመልካቾቻችን ከሀገር ውስጥ የተከታተላችሁት መረጃ ይህንን ይመስላል። ከውጭ ወደ አገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።